ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ የትግራይ ጊዜያዊ አስተዳደር ሊቀመንበርና የካቢኔ አባላትን ከኃላፊነታቸው የማንሳት ስልጣን እንደሌለው በጉዳዩ ላይ እስከ ሰኞ ምሽት ድረስ ከፌዴራል መንግስቱ ጋር ያደረገው ውይይት አለመኖሩን አንድ ስማቸው እንዲጠቀስ ያልፈለጉ የመንግስት ባለስልጣን ለዋዜማ ተናግረዋል። ባለስልጣኑ በጉዳዩ ላይ በመንግስትና በደብረጽዮን ቡድን መካከል የተደረገም ሆነ ሊደረግ የሚችል ንግግር እንደሌለ ገልጸዋል። ይህ በእንዲህ እንዳለ ደብረጽዮን ጠቅላይ ሚኒስትር አብይን ለማነጋገር ወደ አዲስ አበባ እንዳቀኑ ታውቋል። የደብረጽዮን የህወሓት ክንፍ ጌታቸው ረዳን ከጊዜያዊ አስተዳደሩ ፕሬዝዳንትነታቸው ማንሳቱን ትላንት የገለጸ ሲሆን ማን ሊተካቸው እንደሚገባ ከፌዴራል መንግስቱ ጋር እየተነጋገረ መሆኑንም አስታውቆ ነበር። ውጭ ጉዳይ ሚኒስቴር በሊባኖስ በተፈጠረው ግጭት ሳቢያ ችግር ላይ የወደቁ 51 ዜጎችን በሁለት በረራዎች ዛሬ መመለሱን አስታውቋል። በአገሪቱ ውስጥ ተቀጥረው የሚሰሩ ዜጎችን የመመለሱ ስራ ለማስተባበር አንድ አመራር ወደ ቤይሩት መጓዙን ሚኒስቴሩ ገልጧል። ዜጎቹ አንጻራዊ ደህንነት ወዳለበት አካባቢ እንዲሄዱ በማድረግ በተለይ ህጻናትና ሴቶችን በቅድሚያ ለማስወጣት ከፍተኛ ጥረት እየተደረገ እንደሆነ ሚኒስቴሩ ጠቅሷል። ሚኒስቴሩ በአገሪቱ የተለያዩ አካባቢዎች የሚገኙ ዜጎች በቆንጽላ ጽህፈት ቤቱ አማካኝነት እንዲመዘገቡም ጥሪ አድርጓል። ፌዴሬሽን ምክር ቤት በተለያዩ የአገሪቱ ክፍሎች ለሚነሱ የማንነትና የአስተዳደር ወሰን ውዝግቦች የመጨረሻ እልባት ለመስጠት በትጋት እንደሚሰራ ዛሬ ባካሄደው የዓመቱ የመጀመሪያ ስብሰባው ላይ አስታውቋል። ምክር ቤቱ ለማንነትና ወሰን ጉዳዮች መፍትሄ ለመስጠት ጉዳዩ ከሚመለከተው ቋሚ ኮሚቴ የቀረበለትን እቅድም አጽድቋል። ምክር ቤቱ በትግራይና አማራ ክልሎች አዋሳኝ አካባቢዎች የሚነሱ የአስተዳደር ወሰንና የማንነት ውዝግቦችን ለመፍታት ከተቋቋመው ብሔራዊ ኮሚቴ ጋር በመቀናጀት በህዝበ ውሳኔ እልባት ለመስጠት መዘጋጀቱንም ገልጧል። በአማራ ክልል ምዕራብና ምስራቅ ጎጃም ዞኖች አንዳንድ አካባቢዎች ሰሞኑን በመንግስት ኃይሎችና በፋኖ ታጣቂዎች መካከል ግጭት መኖሩን የአገር ውስጥ ዜና ምንጮች ዘግበዋል። ሰሞኑን ብርቱ ግጭት ተካሂዶባቸዋል ከተባሉት ከተሞችና ዙሪያዎች መካከል በምዕራብ ጎጃም ዞን የደጋዳሞት ወረዳ አስተዳደር መቀመጫ ፈረስ ቤትና በምስራቅ ጎጃም ዞን ሞጣ ቀራኒዮ ከተማ እንደሚገኙበት ዘገባዎቹ አመልክተዋል። በምስራቅ ጎጃም ዞን አማኑኤል ከተማም ሁለቱ ወገኖች ከእሁድ ዕለት ጀምሮ እስከ ትላንት የተኩስ ልውውጥ ሲያደርጉ እንደነበር ተነግሯል። በተመሳሳይ በምዕራብ ጎጃም ዞን ደንበጫና ጅጋ ከተሞች ባለፈው አርብና ቅዳሜ በሁለቱ ወገኖች መካከል ከባድ ግጭቶች እንደነበሩ ተነግሯል። የአዲስ አበባ ሀገረ ስብከት የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ሙስናና ብልሹ አሰራር እንዲያጣራ ያቋቋመውን አጣሪ ኮሚቴ እንደማይቀበል አስታውቋል። ሀገረ ስብከቱ በተለያዩ አህጉረ ስብከቶች ችግሮች እንዳሉ እየታወቀ ለአንድ ሀገረ ስብከት ብቻ መርማሪ ኮሚቴ መሰየም ምክንያታዊ አይደለም ብሏል። የጠቅላይ ቤተ ክህነቱ ድርጊት ቀደም ሲል በኦሮሚያና በትግራይ ክልሎች ባሉት አህጉረ ስብከቶች የተከሰቱ ችግሮችን ወደ መሀል ሀገር የሚያስፋፋና ውከት የሚያነግስ ነው ያለው ሀገረ ስብከቱ አጣሪ ኮሚቴውን እንደማይቀበለው ገልጧል። ሀገረ ስብከቱ ጠቅላይ ቤተ ክህነቱ ኮሚቴውን ያቋቋመው አሳማኝ ቅሬታ ሳይቀርብለትና በማስረጃ የያዘው አቤቱታና ወቀሳ ሳይኖር ነው በማለት ወቅሷል። የጣና ፎረም ሴክሬታሪያት በተያዘው ወር በባህር ዳር ከተማ ከጥቅምት 15 እስከ 17 ድረስ ሊካሄድ የነበረው 11ኛው በአፍሪካ አህጉር ሰላምና ጸጥታ ላይ የሚወያየው የጣና ፎረም ዓመታዊ ጉባኤ ለሌላ ጊዜ መራዘሙን አስታውቋል። ሴክሬታሪያቱ ጉባኤው ከጥር ወር በኋላ ባሉት ጊዜያት እንደሚካሄድና ትክክለኛ ቀኑ ግን ወደፊት እንደሚወሰን ገልጧል። ሆኖም ጉባኤው በምን ምክንያት ለሌላ ጊዜ እንደተላለፈ ሴክሬታሪያቱ አልገለጠም። የጣና ፎረም ጉባኤ ለሌላ ጊዜ ሲተላለፍ የአሁኑ ለሶስተኛ ጊዜ ነው። የአምናው ዓመታዊ ጉባኤ ያልተጠበቁ ሁኔታዎች እንዳጋጠሙ ተጠቅሶ ከጥቅምት ወደ ሚያዝያ ተላልፎ እንደነበር ይታወሳል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።